ሰላም ጤና ይስጥልኝ የቪዥን ቱቶር ቻናል ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ። ባለፈው ክላሳችን ላይ የተነጋገርነው የግሬድ 12ን ቴርሞዳይናሚክስ ክላስን ወደ 5 ክላስ ቱቶሪያል ሌሰኖችን አዘጋጅተን ወደ እናንተ አቅርበናል። ቻናላችን ላይ እሱንም ማግኘት ትችላላችሁ። ዛሬ ደግሞ የምንጀምረው አብዛኞቻችሁ በጠየቃችሁ መሰረት ወርክ ኢነርጂ ኤንድ ፓወር በተባለው ቶፒክ ላይ ይሆናል ማለት ነው። አስማች አስ ፖሲብል በዛሬው ክላሳችን ላይ የተወሰኑ ኮንሰፕቶችን ለማንሳት እንሞክራለን። ይሄ የመጀመሪያው ሴሽን ነው፣ የመጀመሪያው ክላሳችን ነው። ከዚህ በኋላ በዚህ ቶፒክ ላይ ወደ እናንተ የሚደርሱ ተከታታይ ክላሶች ይኖሩናል። ያው ለመጀመር ያህል አስዊ ነው ወርክ የምትለዋን ቃል ዊ ነው በደንብ እናውቃታለን። በተለያየ ኮንቴክስት ዲፋይን ሊደረግ ይችላል። ለምሳሌ ወርክ ማለት የሆነ ገቢ ሊያስገኝ የሚችል እንቅስቃሴ ወይም ደግሞ ስራ ነው ልንለው እንችላለን። ሳምታይምስ ደግሞ ወርክ የሚለውን ቃል በዲክሽነሪ ትርጉሙ መሰረት ስንወስደውም ወደ ጆብ ወደሚለው ነገር ሊወስድብን ይችላል። በፊዚክስ ግን when it comes to in the world of physics, work has different meaning than that of the dictionary meaning. So ምን ማለት እንደሆነ እንረዳዋለን ማለት ነው። ስራ ተሰራ ለማለት ምን አይነት ክራይቴሪያ ሊኖር ያስፈልጋል የሚለውን ነገር ኢን ዲቴል እናወራለን በዛሬው ክላሳችን ላይ። ቀጣይ በሚኖሩን ክላሶች ደግሞ ስለ ኢነርጂ ስለ ፓወር ኢን ዲቴል እየተነጋገረን እንመጣለን ማለት ነው። ግን ያው ለጀስት ክላሳችንን ለመጀመር ያህል በዋናነት የመጀመሪያውን ክላስ ስንጀምር ስለ ወርክ ደን ስናወራ ስለ ወርክ እያወራን ስለ ኢነርጂ አናወራም ማለት አይደለም። ስለ ኢነርጂ የምንነጋገረው ሀሳብ ወይም ደግሞ ኮንሰፕት ይኖረናል። ስለዚህ ያንን መሰረት አድርገን እንነጋገራለን። ስለ ወርክ አወራሁኝ ማለት ስለ ኢነርጂ አላወራም ማለት አይደለም። ቢኮዝ they are related በጣም የተገናኙ ነገሮች ናቸው ማለት ነው። ሶ ክላስ ሌት ዊ ስታርት ቱዴይስ ክላስ ፍሮም ኮንሰፕት ኦፍ ኢነርጂ። እንዳልኩት ነው ኢነርጂ የሚለውን ነገር ስናወራ ነው ስለ ወርክ ማውራት የምንችለው። ስለ ወርክ ስናወራ ስለ ኢነርጂ እናወራለን ማለት ነው። ሁለቱን አነጣጥላቸውም አብረን ነው ሀሳባቸውን ይዘን የምናወራው ማለት ነው። ኢነርጂ ምንድን ነው የሚለውን ነገር ስንመለከት ኢነርጂ ማለት በአጭር ቋንቋ ኢትስ ካፓሲቲ ቱ ዱ ወርክ፣ ስራ ለመስራት የሚያስፈልግ ካፓሲቲ ወይም ብቃት ወይም ችሎታ ማለት ነው። ያንን ችሎታ ወይም ያንን ብቃት ፕሮሰስ እናደርገዋለን ማለት ነው። we call it as energy. That one is energy. So when it comes to in the world of energy, there are so many kinds of energy. There is a mechanical form of energy, there is electrical form of energy, there is chemical form of energy, there is radiant form of energy, there is thermal form of energy. When it comes to energy, there are so many kinds of energy, but we have to know that one thing: energy cannot be created nor destroyed. Energy create አይደረግም፣ energy destroy አይደረግም። energy ከአንድ ፎርም ወደ ሌላ ፎርም ይቀየራል። it can be transferred from one form of energy to another form of energy from the law of conservation of energy. ይሄን ይነግረናል law of conservation of energy. so thermal form of energy ወደ ምን ተቀየረ? ወደ mechanical form of energy ሲቀየር ለምሳሌ ኢንጂን ላይክ ግሬድ 12 ላይ በደንብ አውርተናል። ሂት ኢንጂን ፎር ኤግዛምፕል የዚህ ቤስት ኤክስፕላናቶሪ ሊሆን ይችላል። ስለዚህ ኢንጂንስ ይሄ በጣም ጥሩ ኤግዛምፕል ነው። ሜካኒካል ፎርም ኦፍ ኢነርጂ ወደ ተርማል ፎርም ኦፍ ኢነርጂ አብዛኛውን ጊዜ የሚቀየረው በፍሪክሽን በምናምን አማካኝነት ነው። ሶ ኢነርጂ ከአንዱ ወደ አንዱ ይቀየራል የሚለውን ነገር ሪሌት ለማድረግ እያሰብን ነው። ሌላው ሜካኒካል ፎርም ኦፍ ኢነርጂ ወደ ኤሌክትሪካል ፎርም ኦፍ ኢነርጂ የሚቀየርበት ላይክ እንደነ ጄኔሬተር ሜካኒካል ፎርም ኦፍ ኢነርጂ ነው። ዛት ሚንስ ሮተር አለ በማግኔቶች መሀል ሮተሩ ሲሽከረከር ኢትስ ሜካኒካል ኢነርጂ። ሶ የሮተሩ መሽከርከር አማካኝነት ማግኔቲክ ፍላክቹዌሽን እንዲኖር ያደርጋል። ቼንጅ ኢን ማግኔቲክ ፍላክስ ዊል ሪዘልትስ ኤሌክትሪካል ኢነርጂ። ሶ ጄኔሬተር ኢዝ ዋን ፎርም ኦፍ ኢነርጂ። ጄኔሬተር ኢዝ ዋን ታይፒካል ኤግዛምፕል ኢን ዊች ሜካኒካል ኢነርጂ ኢዝ ቢንግ ኮንቨርትድ ቱ ኤሌክትሪካል ኢነርጂ። ወራስ ኤሌክትሪካል ኢነርጂ ወደ ሜካኒካል ኢነርጂ የሚቀየርበት ደግሞ አንድ አስፔክት አለ። ዳት ኢዝ ሞተር፣ ኤሌክትሪክ ሞተር። ሶ ኤሌክትሪክ ሞተር by using the electrical energy it will going to rotate. So that is, in that case, the electrical energy is converted to the mechanical form of energy. What else? From electrical energy to chemical energy we have like battery.
ባትሪ በውስጡ ምንድን ነው ያለው? ኬሚካል አለው በውስጡ አልካላይን የሚባል ሶልቨንት አለ፣ ሶሉሽን አለ። ሶ ያ ሶሉሽን ነው እንትን የሚያደርገው ማለት ነው። ኤሌክትሪክ ኬሚካል ፎርም ኦፍ ኬሚካል ነው ውስጡ ፕሮሰስ የተደረገ። ሶ ያንን ወደ ምን ይቀየራል ማለት ነው? ወደ ኤሌክትሪካል ፎርም ኦፍ ኢነርጂ ይቀየራል። ጋልቫኒክ ሴልስ ብለን እንጠራቸዋለን የፕራይመሪ ሴሎችን። እነሱ ሞር ኤክስፕላናቶሪ ሊሆን ይችላሉ ለዚህ ኤግዛምፕል ማለት ነው። ሌላው ኤሌክትሪካል ወደ ኬሚካል ፎርም ኦፍ ኢነርጂ የሚቀየረው ላይክ ባትሪ ቻርጀር you can take it as battery charger because when you charge your mobile phone that means you are feeding its electrical energy. That electrical energy will going to be stored inside the battery by the form of chemical energy. So ያ ነው ዋናው ኮንሰፕቱ። ሌላው ኬሚካል ኤነርጂ ወደ ራዲያንት ኤነርጂ ፎርም ይቀየራል። ኬሚሉሴንስ እንለዋ ፎቶሲንቴሲስ ላይክ the way in which plants prepare their food, photosynthesis in which radiant energy is being converted to chemical form of energy. ይሄንን በደንብ ኤክስፕላናቶሪ ለማድረግ እዚህ ጋር ተሞክሯል። ሶ ይሄ ሬክታንግል የሚያወራው ነገር ስለምንድን ነው የሚለውን ኮንሰፕት ስናወራ ኢነርጂ ከአንድ ፎርም ወደ ሌላ ፎርም እንደሚቀየር ነው የሚነግረን ማለት ነው። ክሬትድ ወይም ዲስትሮይድ እንደማይደረግ ነገር ግን ላይክ ለምሳሌ አይ ካን ኖት ክሬት ኤሌክትሪካል ኤነርጂ በት አይ ካን ጌት ኤሌክትሪካል ኤነርጂ ፍሮም ደ ሜካኒካል ኤነርጂ አስ ዌል አስ ፍሮም ኬሚካል ኤነርጂስ እንደዛ እንደማለት ነው። ሶ ሀሳቡን በደንብ ተረድታችሁታል ብዬ አስባለሁ። ጥያቄም አስተያየትም ካላችሁ ኮመንት ላይ እየጻፋችሁ ሂዱ። ከወዲሁ እያስታውስኳችሁ ለመሄድ እፈልጋለሁ። ኢነርጂ እንደተነጋገርነው ኳንቲቲ ነው። ሶ ኳንቲቲ ኢት ካን ቢ ሜዠረብል ሜዠር መደረግ የሚችል ኳንቲቲ ነው። ያ ኳንቲቲ ሜዠር የሚደረገው ጁልስ በተባለ ዩኒት ይሆናል ማለት ነው። ዩኒት ኦፍ ሜዠርመንት ጁልስ እንለዋለን። ኢት ኢዝ ሪትን ባይ ካፒታል ጄ ሶ ላይክ ኢን ፉድ ወርልድ ፉድ ላይ ምንድነው የምናወራው? ከምግብ የምናገኘውን ኢነርጂ በምንድን ነው የምናስቀምጠው? በካሎሪ ነው የምንገልጸው አይደለ? ካሎሪ ሲባል ሰምታችሁ ታውቃላችሁ። የስ ካሎሪ ማለት አንድ ፎርም ኦፍ ኢነርጂን ወይም ደግሞ የኢነርጂ ሜዠርመንት ነው ካሎሪ። ሶ ሴን አንድ ካሎሪ ምን ያህል ጁል ነው? ቢኮዝ የኢነርጂ ኤስአይ ዩኒቱ ጁል ስለሆነ አንድ ካሎሪ ምን ያህል ጁል ነው የሚለውን ነገር ስናወራ ይህንን ነገር በደንብ ኖት ማድረግ ያስፈልጋል። አንድ ካሎሪ ማለት 4.19 ጁል ነው የሚለውን ነገር መያዝ ያስፈልጋል ማለት ነው። So energy can be expressed more specifically by the term of work. By the term of work we can express energy. So ቀደም ብያለሁ ወርክ የምትለዋ ቃል ከዲክሽነሪ ከምናውቃት ቃል ትርጉም በጣም ይለያል ብያለሁ። ቢኮዝ ዲክሽነሪ ላይ ስራ ተሰራ የሚባለው ሰም ካይንድ ኦፍ አውትፑት ወይም ደግሞ ጌን ሲኖርህ ላይክ ለምሳሌ አሁን ስራ ሰርተህ ገንዘብ ስታገኝ የሆነ እንቅስቃሴ አድርገህ የሆነ ለውጥ ስታመጣ ዳትስ ወርክ ደን እንደዛ ተብሎ ነው የሚታሰበው። በት ኢን ፊዚክስ ወርልድ ዲስ ኢዝ ኮምፕሊትሊ ዲፍረንት። ሶ ወርክ ተሰራ ማለት ስራ ተሰራ ማለት ምን መደረግ አለበት? ፈርስት ኦፍ ኦል ኢን ፊዚክስ context, in physics aspect, if we want to say that there is a work done, so the first thing should be like ምንድነው መሆን ያለበት? የመጀመሪያው ነገር there has to be ሶስት ነገሮችን ማንሳት እፈልጋለሁ። ይቅርታ። የመጀመሪያው ነገር there has to be force. There must be what? Force has to be there. So የመጀመሪያው ነገር ምን መኖር አለበት? there has to be force applied መኖር አለበት። ስራ ተሰራ ለማለት work done አለ ለማለት የመጀመሪያው ነገር force has to be there. force መኖር አለበት። force ምንድን ነው? force means push or what? push or pull of something because that's a force. ሶ ፑሽ ማለት ከራሳችሁ ወደዛ እየገፋችሁት ከራሳችሁ በተቃራኒ አቅጣጫ የምትገፉት ከሆነ ፑሽ ይባላል። ፑል ማለት ወደ ራሳችሁ የምትስቡት ከሆነ ነው። ሶ ፎርስ መኖር አለበት ስራ ተሰራ ለማለት ማለት ነው። ሁለተኛ ስራ ተሰራ ለማለት በፊዚክስ ፎርስ አፕላይ መደረግ መቻል አለበት ብለናል። ሁለተኛው ደግሞ ምንድን ነው? there has to be some kind of displacement. This is the basic concept. Displacement, okay? ዲስፕሌስመንት ማለት ቼንጅ ኢን ፖዚሽን ነው። ሲ
ሲንስ ኢት ኢዝ ዲስታንስ እስካለ ድረስ ዲስፕሌስመንት ማለት ቼንጂንግ ፖዚሽን ሆኖ ቤዚካሊ ዲስፕሌስመንት ማለት ከፋይናል ፖዚሽን እና ኢኒሻል ፖዚሽን በሁለቱ መሀል ያለው ሰብትራክሽን ነው። ቶታል ሌንግዝ አይደለም ዲስፕሌስመንት። ሶ ዲስፕሌስመንት ለምሳሌ ሰምበዲ ከኤ ተነስቶ ቢ ጋር መጣ ከተባለ ዲስፕሌስመንቱን ተናገር ስትባል ኤ ምንድነው ኢኒሻል ፖዚሽን ነው፣ ቢ ምንድነው ፋይናል ፖዚሽን ነው። ይሄ ነው ያለው የተጓዘው ዲስታንስ። ሶ ዲስታንሱም ዲስፕሌስመንቱም እኩል ነው በዚህ አይነት አስፔክት ማለት ነው። ከኤ ተነስቶ ቢ ጋር ስለመጣ ሶ ዲስፕሌስመንቱ ምንድነው ቢ ጋር የደረሰበት ፋይናል ፖዚሽን ላይክ ለምሳሌ ኤክስ ኤፍ ማለት ይቻላል። ኤ ላይ የነበረበት ኢኒሻል ፖዚሽን ኤክስ አይ ማለት ይቻላል። ሶ ኤክስ ኤፍ ማይነስ ኤክስ አይ ስታደርገው ዲስፕሌስመንት ታገኘዋለህ፣ ፕላስም ዲስታንስ እንደማለት ነው በዚህ ፐርስፔክቲቭ አንጻር። ወይም ደግሞ ለምሳሌ አሁን ሰማዋን ከኤ ተነስቶ ዞሮ መጥቶ ኤ ላይ መጣ። ሲ ከኤ ተነስቶ ዞሮ ሲመጣ ኤ ላይ ከመጣ ስፔሻሊ ይሄ ነገር በደንብ ዲስከስ አድርገነዋል አይደለ? ሞሽን ላይ በደንብ ዲስከስ አድርገነዋል። በዚህ ቻናል ላይም አለ አፕሎድ ተደርጓል ቪዲዮ። እሱ ላይ በደንብ ገብታችሁ ማየት ትችላላችሁ ስለ ዲስታንስ እና ዲስፕሌስመንት ልዩነታቸው። ኤኒዌይስ ግን እዚህ ጋር ስለ ዲስፕሌስመንት ለማውራት ፈልጌ ነው። ዲስፕሌስመንት ቼንጅ ኢን ፖዚሽን ስለሆነ ስፔሻሊ ፋይናል ፖዚሽን ማይነስ ኢኒሻል ፖዚሽን ነው። ፋይናል ፖዚሽኑ ማን ነው? ኤ ነው። ኢኒሻል ፖዚሽኑ ማን ነው? ኤ ነው። ስለዚህ ስትቀናንሱት ተነሳውም ኤ ላይ መጥቶም የተቀመጠውም ዞሮ መጥቶ የመጣውም ኤ ላይ ነው። ሶ ምንድነው የሚሆነው ማለት ነው? ኢኒሻል እንትኑ ፐርስፔክቲቭ አንጻር መጥቶ ያረፈውም ኤ ላይ ነው፣ የተነሳውም ኤ ነው። ሶ ቼንጂንግ ፖዚሽኑ ዜሮ ነው። ስለዚህ ዲስፕሌስመንት የለውም ማለት ነው። ስለዚህ ወርክ ደን ለማለት ምን ያስፈልጋል? ዴር መስት ቢ ሰም ካይንድ ኦፍ ዲስፕሌስመንት። የመጀመሪያው ፎርስ አፕላይ መደረግ አለበት። ሁለተኛው ምን መኖር አለበት? አፕላይ በተደረገው ፎርስ አማካኝነት የተወሰነ ርቀት ወይም ዲስታንስ ዲስፕሌስመንት ሊኖረው ያስፈልጋል ማለት ነው። ዲስፕሌስመንት ሊኖረው ያስፈልጋል። ሶስተኛው እና ቤዚክ ሪኳየርመንት ምንድን ነው የሚሆነው ማለት ነው? ሶስተኛው እና ቤዚክ ሪኳየርመንት ፎርሙላውን ካዩ ነው በኋላ ነግራቸዋለሁ። እስከዛ ድረስ ግን ሶስተኛው ምን ይሆናል ብላችሁ እያሰባችሁ ራሳችሁን እየጠየቃችሁ ጠብቁኝ ማለት ነው። ኦኬ ዴፊኒሽኑን እናውራ። ከዴፊኒሽኑ በኋላ ሶስተኛው ምን እንደሆነ ነግራችኋለሁ። ቤዚካሊ ግን እነዚህ ሁለቱን በአእምሯችሁ ለመያዝ ሞክሩ። የመጀመሪያው ፎርስ አፕላይ መደረግ አለበት፣ ሁለተኛው ዲስፕሌስመንት መኖር አለበት ማለት ነው። ሶ ወርክ ደን ምንድን ነው ሲባል እዚህ ጋር አጠር ብላ ቀለል ባለ እንግሊዝኛ ተቀምጣለች። ወርክ ደን ማለት the scalar product of between the force and displacement. scalar product between force and displacement. finished. ፎርስ ምንድን ነው? is it scalar or vector quantity? force is a vector quantity. very nice. what about displacement? displacement, is it vector or scalar quantity? it is again vector quantity. yes. so between vector quantities we have two kinds of multiplication: scalar product or dot product, and the other one is cross product. ቬክተር መልቲፕሊኬሽንን በተመለከተ ስለ ቬክተርስ የተባለ ቻፕተር እዚሁ ቻናል ላይ ታገኛላችሁ። እሱንም ገብታችሁ ማየት ትችላላችሁ ማለት ነው። ስለዚህ አሁን እኔ ራፍሊ አይ አም ጎይንግ ቱ ኢንትሮዲዩስ to the definition of work done. So work done, it's a scalar product of what? When it's a dot product between the two vector quantities, force and displacement. ስለዚህ ስራ ተሰራ ለማለት ፎርስ እና ዲስፕሌስመንት ያስፈልጋል ያልኩት ለዛ ነው ማለት ነው። if you apply a force on an object, it covers a displacement in the direction of the force. so you have supplied energy or drawn work on that object ማለት ነው። so ምን ለማለት ፈልጌ ነው? ከዴፊኒሽኑ በኋላ ይህንን ወይም ደግሞ ፎርሙላውን ከጻፍን በኋላ ሞር ኢላስትሬቲቭሊ ለማውራት እንሞክራለን ማለት ነው። ሶ ኢት ኢዝ ስካላር ፕሮዳክት ራይት። ወርክ ደን ማለት ስካላር ፕሮዳክት ነው። ስለዚህ ስካላር ፕሮዳክት ኦፍ ፎርስ ኤንድ ዲስፕሌስመንት ነው ብለናል። ሶ ሴይ አይ ሃቭ ቱ ቬክተርስ ቬክተር ኤ ኤንድ ቬክተር ቢ ቬክተር ኤ ኤንድ ዋት ቬክተር ቢ ራይት። ሶ we have two products, vector A and vector B, two vectors I mean. vector A እና vector B ዶት ፕሮዳክት በሚኖራቸው ሰዓት መሀላቸው ላይ B እና A ምን መሆን አለባቸው ብለናል? ቬክተሮች ናቸው ብያለሁ። so it's represents as the magnitude of vector A times magnitude of vector B times cosine of the angle between the two vectors. The angle between the two vectors, say if it is theta, cosine of
ቴታ ይሆናል ማለት ነው። ሶ ይሄንን ሀሳብ በመውሰድ ወርክ ደን ማለት የሁለት ቬክተር ኳንቲቲዎች የፎርስ ኤንድ ዲስፕሌስመንት ዶት ፕሮዳክት ነው ስላለን ወርክ ደን ኢኳልስ ቱ ዶት ፕሮዳክት ባይ ዘ ዌይ ኢት ዊል ጊቭ ዩ ስካላር ኳንቲቲ ቬክተሮች ዶት ፕሮዳክት ሲኖራቸው ስካላር ኳንቲቲ ነው የሚሰጠ። ስለዚህ ወርክ ደን ኢዝ ስካላር ኳንቲቲ። ኦኬ ወርክ ደን ስካላር ኳንቲቲ እንደሆነ ማወቅ አለባችሁ። ኢትስ ኖት ቬክተር ኳንቲቲ ኢቭን ዞ የሁለት ቬክተር ሪዘልቶች ቢሆንም ማለት ነው። ስለዚህ ቬክተሮች ዶት ፕሮዳክት ሲኖራቸው ምንድነው የምታገኙት? ስካላር ኳንቲቲ እንደሆነ ልብ ማለት አለባችሁ ማለት ነው። ሶ ወርክ ደን ማለት ፎርስ ዶት ዊዝ ዲስፕሌስመንት ነው። ሶ ኢት ዊል ጊቭ አስ ማግኒቱድ ኦፍ ፎርስ ታይምስ ማግኒቱድ ኦፍ ዲስፕሌስመንት ታይምስ ኮዛይን ኦፍ ዘ አንግል ቢትዊን ዘ ቱ ቬክተርስ። በሁለቱ ቬክተሮች መሀል ያለችውን አንግል ቴታ ብለናታል። ለምሳሌ ፎርስ ዳይሬክሽኑ በዚህ ከሆነ ኦኬ ዲስፕሌስመንት ዳይሬክሽኑ በዚህ ጋር ከሆነ ዲስፕሌስ እያደረገ ያለው ዳይሬክሽኑ በዚህ ጋር ከሆነ በሁለቱ ቬክተሮች መሀል ያለችው አንግል ቴታ ናት ማለት ነው። ሶ ዛትስ ዋይ ቴታ እዚህ ጋር የገባችው ኮዛይን ኦፍ ቴታ ብለን ኤክስፕረስ ለማድረግ የተሞከረው ማለት ነው። ሶ እዚህ ጋር ነው ዋናው ሀሳብ ኮስ ቴታ ማቴማቲክስ ትሪጎኖሜትሪ ላይ ኮዛይን ኦፍ ቴታ ዜሮ የሚሆነው ቴታ ስንት ስትሆን ነው? ኮዝ ስንት ቫልዩ ነው ዜሮ የሚሰጠን? ዳት ሚንስ ቴታ ኢኳልስ ቱ ኮዛይን ኢንቨርስ ኦፍ ዜሮ ኮዝ ኢንቨርስ ኦፍ ዜሮ አይደለ? ሶ ኮዝ ኢንቨርስ ኦፍ ዜሮ ስንት ነው የሚሰጠን? 90 ዲግሪ። ሶ በሁለቱ ቬክተሮች መሃል ያለው አንግል 90 ዲግሪ ከሆነ ወይም ደግሞ ሁለቱ ቬክተሮች ፐርፔንዲኩላር ከሆኑ እርስ በእርስ ማለት ነው። ፎር ኤግዛምፕል ይሄ ፎርስ ነው ወራሴ ዲስፕሌስመንት ሊሆን ይችላል። በሁለቱ መሃል ያለው ዲግሪ 90 ዲግሪ ከሆነ ወይም ደግሞ ይሄ ፎርስ ሊሆን ይችላል ይሄ ፎርስ ሊሆን ይችላል፣ ይሄ ዲስፕሌስመንት ይሆናል። በሁለቱ መሃል ያለው ዲግሪ 90 ዲግሪ ማለት ፐርፔንዲኩላር ከሆኑ ኮዛይን ኦፍ ዛት ዲግሪ ቫልዩ ዜሮ ነው። በዛ ሰዓት ወርክ ደን ምን ይሆናል ማለት ነው? ኮዝ ዜሮ ስለሆነ ዲስ ቫልዩ ዜሮ ነው። ሶ ኢፍ ዲስ ቫልዩ ዜሮ ወርክ ደን ቢካምስ ዴፊኒትሊ ዜሮ። ሶ ስራ አልተሰራም ማለት ነው። ስራ አልተሰራም። ስለዚህ ስራ ተሰራ ለማለት ቅድም እንዳልኩት ወርክ ደን አለ ለማለት ፎርስ እና ዲስፕሌስመንት ያስፈልጋል ብልም ሶስተኛው ሪኳየርመንት ግን ምንድነው? ፎርስ ኤንድ ዲስፕሌስመንት they have to be አሁን ባልኩት መሰረት ምን መሆን አለባቸው? ፓራላል መሆን አለባቸው። ፓራላል as much as possible ፓራላል መሆን አለባቸው። ኢን ኤሰንስ ተመሳሳይ ዳይሬክሽን መሆን አለባቸው ማለት ብቻ አይደለም። ለምሳሌ እንደዚህ ከሆኑ ፎርስም ወደዚህ ዲስፕሌስመንትም ወደዚህ ከሆነ ስራ ተሰርቷል። ቢኮዝ በመሃላቸው ያለው ዲግሪ ቴታ ስንት ነው? 0 ዲግሪ ነው። ምንም ዲፈረንስ የለም። ቴታ 0 ዲግሪ ከሆነ ኮዛይን ኦፍ 0 ዲግሪ ኢት ኢዝ 1። ሶ ኮዝ ትልቁ ቫልዩ ስንት ነው? 1 ነው ማክሲመም። ትሪጎኖሜትሪ ላይ -1 እና በአንድ መሃል ነው ቫልዩአቸው የኮዝም የሳይንም ማለት ነው። ስለዚህ በ-1 እና በ1 ትልቁ ቫልዩ 1 ስለሆነ ኮዛይን ኦፍ 0 ዲግሪ ነው አንድ የሚሰጥ። ያኔ ወርክ ደን ቢካምስ ማክሲመም ይሆናል። አለስ አዘርዋይስ ግን ሃፍ ኦፍ ሰምቲንግ እንደዛ እያለ ስለሆነ የሚሄደው ማክሲመም አይሆንም ማለት ነው። ስለዚህ ማክሲመም ወርክ ደን እንዲኖረን ከተፈለገ ሁለቱ ቬክተር ኳንቲቲዎች መሆን አለባቸው። they have to be ፓራላል መሆን አለባቸው የሚለውን ኮንሰፕት መውሰድ አለብን ማለት ነው። ሶ ፎርስ ኤንድ ዲስፕሌስመንት መስት ቢ ፓራላል እዚህ ጋር ብሎታል። መስት ቢ ፓራላል። ሶ ስለዚህ some kind of like ለምሳሌ we have box here. by the way ይቅርታ ስለ ጎበዝ አይደለሁም። as much as possible ኢላስትሬቲቭ ለማድረግ እሞክራለሁ፣ ግን ስለ ጎበዝ አይደለሁም። ኦኬ የሆነ ሳጥን አለን። አፕላይ የተደረገው ፎርስ ይሄ ነው። ሳጥኑ እንዴት ይንቀሳቀሳል? ወደዚህ ይንቀሳቀሳል። ሶሪ ስለ እንዳልኳችሁ ነኝ። ሳጥኑ ወደዚህ ይንቀሳቀሳል ማለት ነው ኤክስ። ሶ ዲስፕሌስመንቱ ወደዚህ ዳይሬክሽን ነው፣ ሆሪዞንታል ነው። ፎርሱ ግን ኢዝ ኖት ሆሪዞንታል። ስለዚህ
ይሄንን ሞር ኢላስትሬቲቭሊ ለመግለጽ በካርቴዥያን ኮኦርዲኔት ፕሌን ልሳለው። this is the displacement direction, this is the force direction። በማከላቸው ያለው አንግል ቴታ ነው ማለት ነው። ሶ ቬክተር ሪዞሉሽን ላይም ተነጋግረናል። ኢን ሞር ዲቴል አውርተናል። ቬክተር ላይ ቬክተር ሪዞሉሽን የሚለውን ኮንሰፕት አንስተን ተነጋግረንበታል። ይሄ ፎርስ ሁለት ኳንቲቲዎች አሉት፣ ሆሪዞንታል እና ቨርቲካል ኳንቲቲዎች አሉት። የእነሱ ቬክተር ሰም ነው ይሄ ፎርስ የሚሰጠን ማለት ነው። ይሄኛው ፎርስ ይሄ ፎርስ ምን አይነት ኳንቲቲዎች አሉት? ፎርስ ሆሪዞንታል ዌራስ ቨርቲካል ኮምፖነንት አለው። ቨርቲካል ኮምፖነንቱ ከዲስፕሌስመንቱ ጋር 90 ዲግሪ ነው አይደለ? ስራ አይሰራም ማለት ነው። ሆሪዞንታል ኮምፖነንቱ ግን ከዲስፕሌስመንቱ ጋር ፓራል ስለሆነ ስራ ይሰራል ማለት ነው። ስለዚህ ወርክ ደን የዚህን ወርክ ደን ዲፋይን ስናደርግ ፎርስ ሆሪዞንታል ኮምፖነንት ለማለት ፈልጌ ነው ታይምስ ዲስፕሌስመንት ማለት ነው። ታይምስ ዲስፕሌስመንት ይሄ ማለት ፎርስ ሆሪዞንታል ማለት ኤፍ ታይምስ ሆሪዞንታል ቫልዩ ኮስቴታ ነው። የዚህ ኤፍ ኮስቴታ ታይምስ ኤክስ ይሆናል ማለት ነው። ስትመጡ ዞረን ስንመጣ እዚህ ዴፊኒሽን ላይ ተመለስን ማለት ነው። ይሄም በሌላኛው መንገድ ኢላስትሬቲቭ ወይም ለመግለጽ ስንፈልግ እንደዚህ ለማንሳት እንችላለን ማለት ነው። እሺ ክላስ አንድ ጥያቄ ልጠይቅ። somebody there is somebody here okay 100 ኪሎ የሆነ እቃ ተሸክሟል። ወደ ላይ ነው ፑል አድርጎ የሚይዘው ማለት ነው። ስለዚህ አፕላይ የሚያደርገው ፎርስ ስለተሸከመ ወደ ላይ ነው። እየተራመደ ግን ያለው ሰውየው ወደዚህ ነው። so can we say that this person has done work done or not? ይሄ ሰውዬ ስራ ሰርቷል። in terms of physics ነው። 100 ኪሎ እቃ ተሸክሞ እየሄደ ነው እንግዲህ። ስለዚህ በሪያሊቲው ብትመጡ ይሄ በዲክሽነሪ ዴፊኒሽኑ ላይ ምናምን ብንመጣ ስራ እየሰራ ነው ልንል እንችላለን። ነገር ግን this is not correct because ይሄ ሰውዬ አፕላይ ያደረገ ያለው ፎርስ ወደ ላይ ነው፣ እየተጓዘ ያለው ሆሪዞንታል ነው። ሶ ፐርፔንዲኩላር ኮምፖነንቶች ናቸው። ኮዛይን ኦፍ ፐርፔንዲኩላር ኮምፖነንት ኮዛይን ኦፍ 90 ማለት ነው። ኮዛይን ኦፍ 90 ዲግሪ 0 ነው የሚሰጠው። ስለዚህ ስራ አልሰራም የሚለውን ነገር ይነግረናል ማለት ነው። ሶ ይሄ ሰውዬ ኮምፕሊትሊ ምን አላረገም፣ ስራ አልሰራም የሚለውን ነገር አንደር ኮንሲደሬሽን ውስጥ ማስገባት እንችላለን ማለት ነው። ኦኬ ክላስ this is like force versus displacement graph ፎርስ ቨርሰስ ዲስፕሌስመንት ግራፍ ላይ ወርክ ደን እንዴት ዲፋይን ማድረግ እንችላለን የሚለውን ነገር ነው እዚህ ጋር ለማንሳት የተፈለገው። this is force whereas this one is displacement, right? ኦኬ ስለዚህ እንዴት ነው ወርክ ደን ዲፋይን ማድረግ የምንችለው ሲባል ቀደም ባልኩት መሰረት ነው። ስለዚህ ፎርስ ወርክ ደን ማለት which is the area under this graph ነው which is base times height ይሆናል ማለት ነው። ቤዙ ይሄ ነው፣ ሄቱ ይሄ ነው ማለት ነው። ሶ ቤስ ታይምስ ሄት ብለን ዲፋይን አድርጎታል ማለት ነው። ሶ we will see actually ችግር የለውም ብዙ አይነት ኤግዛምፕሎች ስላሉ እዚህ ላይ ሞር ኤክስፕሌን ማድረግላችሁ በቀጣይ በሚኖረን ክላሳችን ሊሆናል ማለት ነው። ሶ ለዛሬ ቤዚካሊ ዲፋይን ያደረግነው ቅድም እንዳልኩትም ኢነርጂ ምን ማለት እንደሆነ አየን። ኢነርጂ ከአንድ ፎርም ሌላ ፎርም እንደሚቀየር አየን። ስራ ለመስራት ቤዚካሊ ቫይታል የሆነው ነገር ኢነርጂ እንደሆነ ተነጋገርን ማለት ነው። ሶ ቀጣይ በሚኖረን ክላሳችን ላይ የተለያዩ አይነት የወርክ ደን ሲናሪዎችን እያነሳን እነሱን ሞር ኤክስፕሌን ለማድረግ እንሞክራለን። ከዛም ወርክ ኢነርጂ ቴረምን ዲፋይን እናደርገዋለን። ወርክ ደንን ከቼንጂንግ ካይኔቲክ ኢነርጂ ጋር ኮሪሌት ለማድረግ እንሞክራለን። ሶ ያችን ወርክ ኢነርጂ ቴረምን ደግሞ መሰረት በማድረግ ጥያቄዎችን እንሰራለን። ጥያቄዎችን ከሰራን በኋላ ያኛውን ክላስ ከጨረስን በኋላ ሶስተኛ በሚኖረን ክላሳችን ላይ ስለ ኢነርጂ ከአንድ ፎርም ወደ አንድ ፎርም ሲቀየር ላይክ ኮንዘርቬሽን ኦፍ ሎው ኦፍ ኢነርጂ ኢንዳይሬክትሊ በተለያዩ ጥያቄዎችም ለመስራት እንሞክራለን ማለት ነው። ሶ ቤዚካሊ ይሄንን ኢነርጂ ኢዝ ኮንሰርቭድ የሚለውን ኮንሰፕት አንስተን ሞር ኢን ዲቴል
ብሪፍሊ ዲስከስ እናደርግበታለን። ሶ ፎር ቱዴይስ የነበረን ክላሳችን ይሄን ይመስል ነበረ። በቀጣይ ክላስ ላይ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ ሁኑ። ከዚህ በኋላ በምንለቃቸው የተለያዩ አይነት ትምህርታዊ ቪዲዮዎች ላይ ተጠቃሚ እንድትሆኑ ሰብስክራይብ አድርጉ። ለምን እናንተ እሱ ላይ አዲስ ትሆናላችሁ? ሰብስክራይብ አድርጋችሁ የቻናሉ ቤተሰብ ሁኑ። በተጨማሪም ቻናሉን ጆይን እንዲያደርጉ የምትፈልጓቸው ጓደኞቻችሁ ካሉ ለእነሱም ሼር አድርጓቸው። ቻናሉን ጆይን እንዲያደርጉ ሁላችሁንም እጋብዛችኋለሁ። መልካም ጊዜ ሆንላችሁ። አመሰግናለሁ።